ሆነን የደሃ ጥቅሙ የሁሉም ጥቅም ስለሆነ ከእውነት ጋር ምንም ልዩነት የሌለው ነው። አንድ የግል ጥቅሙን ብቻ ለማስጠበቅ የሚጥር ጠምዛዛ ጠመዝማዛ መንገድ መውሰድ ይኖርበታል። እጅ መጠምዘዝም አለ፣ ማስፈራራትም አለ። እኔ እውነቷን ቅጯን መናገር ብቻ ነው። በዘረመል ምህንድስና የእርሶ አቋም እያከራከረ ነው። ልዩነቱ ምንድን ነው? ዘረመል ምህንድስና ሊጠቅም ይችላል፣ ሊጎዳ ይችላል። እኔ በምህንድስናው ምንም ልዩ አቋም የለኝም፣ ተቃውሞ የለኝም ለምህንድስናው። ነገር ግን እስካሁን ድረስ ቅድም እንዳልኩት ድሆች መሞከሪያዎች ሆነን ቆይተናል። አዳዲስ ንጥረ ነገሮች፣ አዳዲስ መድኃኒቶች እንኳ ተገኙ ሲባል መሞከሪያ የምንሆነው እኛ ነን። በዘረመል ምህንድስና የተገኙ አዳዲስ ነገሮች ጉዳት ያድርሱ አያድርሱ ሳይታወቅ እንዲሁ እንካችሁ መባል የለብንም፣ እንድንቀበል መጠበቅ የለብንም። ዘረመል ምህንድስና ጉዳት ሊያመጣ የሚችል ስለሆነ ስርዓት ይኑረው። አንድ በዘረመል ምህንድስና ግኝት የሚያቀርብ ሰው ለደህንነቱ ማረጋገጫ የሚሆኑ እርምጃዎችን መውሰድ አለበት። ይሄ ሊመሰከርለት ይገባል። ከተመሰከረለት በኋላም ቢሆን ጉዳት የለውም ያለው ጎጂ ሆኖ የተገኘ እንደሆነ መካስ አለበት። ይሄው ነው አቋሚ። ዶክተር ተወልደ ብርሃን የመጀመሪያ ዲግሪያቸውን በ1955 ዓ ም ከአዲስ አበባ ዩኒቨርሲቲ በሥነ ሕይወት፣ የዶክተሬት ዲግሪያቸውን ደግሞ በ1962 ከብሪታንያ ዌልስ ዩኒቨርሲቲ በእጽዋት ሥነ ምህዳር አግኝተዋል። ምን ያዝናናዎታል? የሚያዝናናኝ ከልጅነቴ ጀምሮ ተፈጥሮ ይማርከኝ ነበረ። ሕፃን ሆኜ ተልኬ ወደ ጎረቤቶች አንድ ቃምጣ ወይም አንድ መልእክት አድርስ ተብዬ ስወጣ በመንገድ እያለሁ አበባውን ቅጠሉን ወይም ጠጠሩን ሳይ ይማርከኝና ጎንበስ ብዬ እሱን ስደባብስ ሳይ ሳሻሽ ሳሸት ጊዜው ያልፍና እረሳዋለሁ። ቆይቼ ወደ ቤት ስመለስ እህ መልእክቱን የታደረስክ ስባል ተመልሼ መሮጥ አለብኝ። ይህን ያህል እረሳው ነበረ። ተፈጥሮ ይማርከኝ ነበረ። ኢትዮጵያዊ ሳይንቲስት በአካባቢ ጥበቃ ክፉኛ ተነድፈዋል። እድሜያቸውን ሙሉ ስለ መሬትና አካባቢ አየር ተጨንቀዋል። ጫካ፣ ሜዳ፣ ሸንተረሩን ወጣ ብሎ መመልከት ያስደስታቸዋል። ከሙዚቃው የሀገር ባህል በገና ጨምሮ እንደ ሞዛርትና ቤትሆቨንን ክላሲካሎችን ያዳምጣሉ። የአፍሪካ ድምፅ ዶክተር ተወልደ ብርሃን፣ የትዳር አጋራቸው፣ የቤተሰብ ምሰሶአቸው እንግሊዛዊቷ የሥነ ጽዋት ባለሙያ ሱ ኤድዋርድስ ናቸው። ከተጋቡ 36 ዓመታትን አስቆጥረዋል። ሦስት ልጆችንም አፍርተዋል። ጎበዝ ነው፣ ይሄ ሳይንቲስት ነው፣ ይሄንን ሰው ይወዳል፣ ደግሞ ኃይለኛ ነው፣ ይሄንን ሁሉ ጊዜ ያስባል። ይሄንን ቲያኪ ከተጠረቡ ይሄ ውስጡን ነገር በጣም ይጣያል ከመልሱ ሲሰጥ በፊት።
በአንድ ወቅት ቁጭ ብዬ መጽሐፍ ጽፋለሁ ብለዋል። ምን ላይ አተኩራለሁ? ኦ መጽሐፍ አንድ በመስኬ ማለትም በስርዓተ ማህደር በኢኮሎጂ፣ ሁለተኛ ስነ ጽሁፍም ወዳለው ምናልባትም ሁለቱም ሊተሳሰሩ ይችላሉ። እንዲያውም እሱ ነው በይበልጥ ሊሆን የሚችለው። ወደ ቤተሰቡ ሁሉ ሰዶ ሶስቱ ወንድማማቾች የዚህ ዓለም ፈርጦች ናቸው። ደራሲና ጋዜጠኛ ስብሐት ገብረ እግዚአብሔር፣ ሳይንቲስት ዶክተር ተወልደ ብርሃን፣ እንዲሁም የህግ ባለሙያው አቶ ዮሴፍ። የትኛው ከፈርጦች ሁሉ ፈርጥ ነው? የዚህ ዓለም ፈርጦች። ታዲያ ሶስት ፈርጥ ደግ ነው። ችግር እኔ ሶስት ነው ነው ብቻ ፈርጦች ብላችሁ እንዳታፈርጡን። የፈርጥ ፈርጥ እኮ የለውም። ፈርጦች እኮ ጌጥ የሚሆኑት ፎቅ ፎቅ ብለው ቀለበት ወይም አንድ ጌጥ ውስጥ ሲሰኩ ነው። ደግነቱ ተግባራችንም እንደዚሁ ፎቅ ፎቅ ያለ ነው አንዱ ከሌላው። የእኔ በሳይንሱ ነው፣ የስብሐት በጽሁፉ ነው፣ ዮሴፍ በህግ ነው። በየትኛው ስሞት ልጥራውት? ብዙዎች የብዝሃ ህይወት ጠበቃ፣ ዶክተር፣ ሳይንቲስት፣ ሌሎች ደግሞ የአፍሪካ ድምፅ ናቸው ይላሉ። የትኛውን ላስቀድም? እናቴ በሰጠችኝ ስም ተወልደ በሚለው ብጠራኝ ይበቃኛል። የዓለማችን የብዝሃ ህይወት ጠበቃ እንዲህ ይበሉ እንጂ ዓለም የአፍሪካ ድምፅ መሆናቸውን አረጋግጧል። የኢትዮጵያ ብቻ ሳይሆን የአፍሪካ ድምፅ የአፍሪካ ሰንደቅ ሆነዋል። የፌዴራል የአካባቢ ጥበቃ ባለሥልጣን ዋና ዳይሬክተር ጀነራል ዶክተር ተወልደ ብርሃን ገብረ እግዚአብሔር።